የጋራ መኖሪያ ቤቶች ጉዳይ ትልቅ አጀንዳ ሆኖ ነው የከረመው። በዚህ ትልቅ አጀንዳ ሆኖ በከረመው ጉዳይ ላይ ሁለት ትልልቅ ስራዎችን ሰርተን ጥሩ የሚባል ውጤት መመዝገብ ስለተቻለ ያንን በተመለከተ ወደ ህዝባችን መረጃውን ለማድረስ ነው። አንዱና የመጀመሪያው በ2011 ወይም ደግሞ በ13ኛው ዙር ጣራ ወጣት ግንባታ ጊዜያቸው በደንብ ሳይጠናቀቅ ቤቶቹ ተገንብተው ሳያልቁ ወይም ለማስተላለፍ ብቁ ሳይሆኑ እጣ ወጣባቸው ቤቶች ስለነበሩ ባለ እጣዎቹ ብዙ ቅሬታ ሲያቀርቡ ነበር። እነሱም ቤቶች ከብዙ ጣረድ በኋላ ገንብተን አስፈላጊውንም መሰረተ ልማት መሰረታዊ የሚባሉ ስራዎችን ሰርተን ዛሬ ቁልፋቸውን ሙሉ ለሙሉ ማስተላለፍ በሚቻልበት ደረጃ ማጠናቀቅ መቻላችንን ለባለ እድለኞች እንኳን ደስ ያላችሁ ለማለት ነው። ሁለተኛው የ14ኛ ዙር እጣ አወጣጥ ስነ ስርዓት የሚካሄድ ስለሆነ እሱም ትልቅ ብስራት ነውና ቆጥበው እየጠበቁ ለነበሩ የከተማችን ነዋሪዎች እንኳን ደስ ያላችሁ እያልኩኝ ዝርዝር ሁኔታውን እንደሚቀጥለው አንሰዋለሁ። እንግዲህ የቤትን ጉዳይ ስናነሳ አጠቃላይ የከተማችን አንገብጋቢ ጥያቄ ነው። ይሄ አንገብጋቢ ጥያቄ አንድም ለረጅም ጊዜ የኮንዶሚኒየም ቤቶች መገንባት ከጀመሩበት ጊዜ ጀምሮ ቆጥበው ያልተስተናገዱ ብዙ ዜጎች ስላሉን በየጊዜው ፍላጎት እየጨመረ መምጣቱ ወደ ከተማችንም የሚደረገው ፍልሰት ይህንን ፍላጎት በብዙ ጊዜ ጥያቄውም ከፍ እንዲልን የሚያደርገውና የምናቀርበውንም አገልግሎት ተደራሽነት በሚገባ በእጥረት እንጂ በብዙ ውጤት እንዲሄድ እያደረገው ስላልሆነ አቅርቦትና ፍላጎቱ እጅግ በጣም የተራራቀ ነው ማለት ይቻላል። ተጨማሪ የቤት ግንባታዎችም በዛው ልክ ሰፋ ያሉ ስላልሆኑ ይሄ አንገብጋቢ ጥያቄ እስከዛሬ በአንገብጋቢነቱ የቀጠለ ስለመሆኑ ማንሳት ይቻላል። እንግዲህ ይህንን መነሻ በማድረግ ቀጣይ መስራት ያለብን ስራዎች እንደተጠበቁ ሆኖ የተሰሩ ቤቶችን በተመለከተ ዝርዝር መረጃዎችን ማንሳት እጅግ በጣም አስፈላጊ ነው። የቅሬታ ምንጭም ስለሆኑ ህዝቡ ዝርዝር መረጃዎችን ማግኘት አለበት ብለን ስለምናምን አጠቃላይ እስከዛሬ ድረስ የተገነቡና ወደ ህዝቡ የደረሱ ቤቶች የጋራ መኖሪያ ቤቶች መገንባት ከጀመሩበት ጊዜ ጀምሮ ምን ይመስላል የሚለውን ጥቅል መረጃ አነሳለሁ። በ1997 የቤት ምዝገባ ወይም ደግሞ ሰዎች ነዋሪዎች እንዲቆጥቡ ማድረግ ሲጀመር ወደ 1,000,000 የሚሆኑ ሰዎች ተመዝግበው ነበር። ከዛም በዳግም ምዝገባ ተጣርቶ በ2005 ወደ 700,000 የሚሆኑ ሰዎች ተመዝግበዋል። ከዛ ውስጥ በ17 ዓመት እስከ 300,000 ያክል ማስተናገድ ተችሏል። በእርግጥ ከዛ ውስጥ ለማለት አንዳንዶቹ ሊያስደፍሩ ይችላሉ። ከተመዝጋቢዎችም ተመዝጋቢ ከሆኑትም ውጪ የተመዘገቡትን ባለድል የሆኑትን ወይም ደግሞ ቤት ሰጣቸውን የሚያጠቃልል ነው ይሄ 300,000። ከዚህ በፊት በማጣራት ሂደት ዝርዝር ሁኔታውን አንስተናል። ከተመዝጋቢዎችም ባለድል የሆኑ አሉ። በተለያዩ ውሳኔዎችም እዚህ ቤት ማግኘት የቻሉት ዳታ የሚያጠቃልል ነው ማለት ነው። አሁን በእጃችን እንግዲህ ወደ 650,000 የሚሆኑ ተመዝጋቢዎች እጣ ይደርሰናል እያሉ የሚጠባበቁ አሉ። በተጨማሪም የ1997 ተመዝጋቢዎች 24,000 ያክል የሚሆኑ አሉ። በጥቅሉ ደግሞ እንደገና የቤት ጥያቄ በከተማ ውስጥ ፍላጎቱ ምን ይመስላል ብለን በሰራነው ጥናት ከፍተኛ በሚሊዮን የሚቆጠር የቤት ፈላጊ እንዳለን ያሳያል። ይሄ አመራር እንግዲህ የተረከባቸው ቤቶች የትኞቹን ነው የሚለውን ሰርቶ ወይም ደግሞ የማስተላለፍ ኃላፊነትን የተረከባቸው ቤቶች የትኞቹን ነው የሚልና ምን አይነት ቤቶች ናቸው የሚለውንም መረጃውን ለህዝቡ ማድረስ ተገቢ ነው የሚሆነው።
ከ2006 ጀምሮ ሲገነቡ የቆዩ ቤቶች ናቸው። ቤቶቹ አንድም ግንባታቸው ያልተጠናቀቀ የከፍተኛ የግንባታ ጥራት ችግር ያለባቸው፣ በለውጡ ዋዜማና በለውጡ ማግስት ኮንትራክተሮቻቸው በከፊል ጥለዋቸው ይሄዱ፣ ለዝርፊያና ለተለያየ ሌብነት የተጋለጡና መሰረታዊ የሆኑ እቃዎች ከሳይት ላይ ጭምር የጠፉበትን መረጃዎች ማግኘት ችለናል ማለት ነው። በሌላ በኩል በ13ኛው ዙር እጣ ወጣላቸው ሰዎች ቤቶቹ ለመኖር መሰረታዊ ነገር ያልተሟላላቸው መሆኑንም ማንሳት ተገቢ ነው የሚሆነው። ሌላው መሰረተ ልማት ነው። መሰረተ ልማት ያልተሟላላቸው ቤቶች መሆናቸው ቤቶቹ በጣም በአሉበት ሁኔታ ለማስተላለፍ አስቸጋሪ ነበሩ። መንገድ የሌለበት፣ በሳይቱ ላይ ውሃ ያልገባበት፣ መብራት ከዚህም አልፎ እጅግ በጣም ክሪቲካል የሚሆነው ወይም ደግሞ አጽንኦት ሰጥተን ማንሳት ያለብን ቤቶቹ ሲሰሩ የፍሳሽ መስመር አብሯቸው ያልተሰራ፣ ቤቶቹ ላይ አንድ አዲስ የፍሳሽ መስመር ለመዘርጋት የተገደድንበትም መሰረታዊ ነገሮችን ማንሳት ያስፈልጋል። ሌላው እጅግ በጣም መሰረታዊ ነው የምንለው እነኚህም ቤቶች ለመጨረስ ቤቶቹ የሚገነቡት በቦንድ ብድር ነው። ከንግድ ባንክ በሚገኝ የቦንድ ብድር እንጂ ዜጎች በቆጠቡት ገንዘብ አይደለም። ብዙ ጊዜ ቆጥበናል፣ ገንዘብ አለ፣ ለምንድን ነው እጥረት አለ የገንዘብ የምትሉን የሚል ጥያቄና አስተያየት ሲሰነዘር እንሰማለን። ነገር ግን ቤቶቹ የሚገነቡት በንግድ ባንክ ቦንድ ብድር ነው። ልክ ቤቶቹ መተላለፍ ሲጀምሩ ነው የቁጠባው ገንዘብ ጥቅም ላይ የሚውለው። ስለዚህ በእነኚህ የለውጥ ዓመታት ውስጥ የቦንድ ብድር ማግኘት ከባድ ነበር። አንደኛ ወቅታዊ ሀገራዊ የፖለቲካዊ ሁኔታውንና የስርዓት ለውጡ ጋር ተያይዞ ከፍተኛ የፋይናንስ እጥረት ስለነበረባቸው ባንኮች ማበደር አልቻሉ። ሁለተኛ ባንኮች ባያበድሩም በበጀታችን እንኳን እንስራው እንዳይባል ፈጽሞ በባንክ ብድር የተጀመረ ፕሮጀክት፣ በሌላ በኩል ደግሞ በመንግስት በጀት ሊገነባ አይችልም፣ የፋይናንስ ህጉም ይሄንን አይፈቅድም። ሶስተኛ ከተማው ላይ ወደ 54 ቢሊዮን የሚደርስ የመኖሪያ ቤቶች እዳ አለ። ይሄ ወደ ተበላሸ እዳ ወደሚባል ይሄደ ስለሆነ እየተከፈለ ስላልነበረ ባንኮች ይሄ ክፍያ ባልተጀመረበት ሁኔታ ለማበደር ፈቃደኛ አልነበሩም ካላቸው ገንዘብ ላይ። ይህንን ሁኔታ ከግንዛቤ ማስገባት ተገቢ ስለሚሆን ሌላው ጉዳይ መነሳት ያለበት ቤቶቹ በወቅቱ ተገንብተው ባለመጠናቀቃቸው ለዋጋ ንረት መዳረጋቸው ነው። ዜጎች ቤቶቹን ሲመዘገቡ የተነገራቸው ዋጋ አለ። በዛ ዋጋ ቤቶቹ በወቅቱ ተገንብተው ቢሆን ኖሮ መጠናቀቅ ይችሉ ነበር፣ ወይም በዛ ዋጋ ማስረከብ ይቻል ነበረ። ነገር ግን እንደምናውቀው በዓለም ላይም በሀገራችንም ከፍተኛ የዋጋ ንረት አለ፣ ታይቷል። በወቅቱ የወሰዱት ኮንትራክተሮች ሁሉ ደግሞ ውል በገቡበት ሁኔታ እየገነቡ አልነበረም። የተወሰኑ ከሳይት የተሰረቁ እቃዎች አሉ። ይህን ሁሉ ጨምሮና የዋጋ ንረቱ በሚጨመርበት ሰዓት የቤቱን ዋጋ ከፍ በማድረጉ፣ በሌላ በኩል የብረት፣ የሲሚንቶ የመሳሰሉት ዋጋዎች ከውጭ ሊፍት እና የፍሳሽ ወይም ደግሞ የስዌሬጅ ላይን ስራዎቹ ከውጭ በውጭ ምንዛሬ ተገዝተው የሚመጡ በመሆናቸው ምክንያት ከነኚህ ጋራ ተያያዥ የሆኑ ችግሮች የነበሩበት ነበረ። ሌላው ሳናነሳው ማለፍ የሌለብን አብዛኛዎቹ የሚባሉ ቤቶች የተገነቡት ከኦሮሚያ ክልል ጋራ የወሰን ጉዳይ በግልጽ ባልተፈታበት ሁኔታ ስለነበረ ይሄ ግልጽ የሆነ ውሳኔ ሳያገኝ ቤቶቹ ተገንብተው ስለነበረ፣ ሌላው የወሰን ማስከበር ጉዳይ በሳይቱ ውስጥም በሳይቱ አካባቢ መፈታት ያለበት መሰረታዊ ችግር ስለነበረ ይሄ ሁኔታም ከግንዛቤ ሊወሰድ ይገባል። የተመዘገቡ ሰዎችን መረጃ ደግሞ አጥርቶ ብቁና ንቁ ናቸው ለማለት ለእጣ ለይተን ብቁ ንቁ ናቸው እነማን ናቸው የሚለውን የ97ንም ከ2005 በደንብ ለይተን ለእጣ ለማቅረብ ሶፍትዌሩ ችግር የነበረበት ብዙ
ተጨበረበረ ስራ የተጋለጠ እንደነበረም ማንሳት ተገቢ ይሆናል ማለት ነው። እንግዲህ ህብረተሰቡ ይሄንን አያውቅም። ይሄንን ውስብስብ ችግር ደጋግመን ብናነሳ በአብዛኛው መቆጠቡንና የቤት ችግር ጫና ስላለበት ለምን ቤቴን አታቀርቡልኝም ወይም አታስተላልፉልኝም የሚል ከፍተኛ ጥያቄ ያቀርባል፣ ጫና ያደርጋል። በሌላ በኩል ደግሞ የጋራ መኖሪያ ቤቶች ጉዳይ የፖለቲካ አጀንዳ ሆነው በመቅረባቸው ምክንያት በዚህ ጫና ውስጥ ነው እነኚህን ባለፉት 2 ዓመታት ስንሰራ የነበረው። ይህ አመራር ይህንን ሁሉ ጫና በመቋቋም ዛሬ የ2011 ባለድለኞችንም 13ኛ ዕጣንም ቁልፋቸውን ሙሉ ለሙሉ ለማስረከብ የቀሩትንም ደግሞ በአዲስ መልኩ በ14ኛ ዕጣ ለማውጣት በመብቃታችን እጅግ በጣም ደስተኞች ነን። የቤቶቹን ዝርዝር ሁኔታ መመልከት ይገባል። እነኚህ ከ2011 ጀምሮ የተረከምናቸው ቤቶች 139,008 ናቸው። እነኚህ 139,008 ቤቶች የ40/60 እና የ20/80 ፕሮግራም ቤቶች ናቸው። ከነዚህ ውስጥ ቤቶቹ ግንባታቸው ስላላለቀ ባይተላለፉም እንኳን ወደ 96,000 ያክል የሚሆኑት ውሳኔ ያረፈባቸው በ2011 ዕጣ ወጣባቸው ለልማት ተነሺዎች የተወሰኑ በምደባም ጭምር የተሰጡ ቤቶች ናቸው ማለት ይቻላል። ዛሬ የምናወጣቸው ለዕጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25,491 ቤቶች ናቸው ዕጣ የሚወጣባቸው። ጥቂት ቤቶች ይቀራሉ። እነኚህ የሚቀሩት ቤቶች አንድ በፍርድ ቤት እግድ ምክንያት 100% የቆጠቡ አሉና ለነሱ በሚገባ በተገቢው ባለበት ሁኔታ ሊተላለፍላቸው ይገባል የሚል ውሳኔ በመተላለፉ ምክንያት በእግድ ያቆየናቸው ቤቶች የመጨረሻ ውሳኔ እንዲያገኙ አቆይተናቸዋል። በሌላ በኩል ደግሞ በፍርድ ቤት ክርክር በህገ ወጥ ተይዘው አስለቅቀን ያልጨረስናቸው ቤቶች አሉ። ለተወሰኑ ልማት ተነሺዎች ደግሞ ያቆየናቸው መጠባበቂያ ቤቶች አሉ። ከዛ ውጪ ያሉንም ቤቶች አሁን በምለው መንገድ ለዕጣ አቀርበናቸዋል። የተወሰኑ ግንባታቸው ያልተጠናቀቁ ጥቂት ቤቶችም ግንባታቸውን የምናጠናቀቅ ነው የሚሆነው። እንግዲህ በአጠቃላይ እነኚህን ቤቶች ዛሬ ላይ ለማድረስ ወደ 18.7 ቢሊዮን ብር የሚሆን በዚህ ባለፈው ዓመት ውስጥ ወጪ አድርገንበታል ቀሪ ስራዎችን ለመስራት። ይሄ ከባንክ ባገኘነው የቦንድ ብድር ነው። ይህንን የቦንድ ብድር አስቀድመን ችግር እንደነበረበት ለማግኘት አንስተን ነበረ። የተወሰኑ የንግድ ቤቶችን በማጣራትም ያገኘናቸውን ቤቶችን የመሳሰሉትን በማስተላለፍ እዳችንን መክፈል በመጀመራችን ከ6 ቢሊዮን ብር በላይ ከዚህ ላይ በመክፈል በመቻላችን እንደገና የቦንድ ብድር ማግኘት ጀምረናል። ስለዚህ እነኚህን ቤቶች መጨረስ የቻልነው ይህንን ገንዘብ ተጠቅመን ነው። ከከተማው በጀት ደግሞ ቀጥታ ቤቶቹ ላይ ያረፈ ባይሆንም ለቤቶቹ መጠቀሚያነት ብቁ መሆን የሚያስችለው መሰረተ ልማት ስለሆነ የመንገድ፣ የውሃ፣ የመብራት፣ የፍሳሽ መስመሮችን ወደ 2.8 ቢሊዮን ብር ከከተማው በጀት ላይ አውጥተን ገንብተናል። መሰረታዊ ስራዎችንም ሰርተናል የምንለው በድምሩ 21 ቢሊዮን 571 ሚሊዮን ብር ወጪ አድርገን በመስራታችን ነው። ከነኚህ 139,000 ቤቶች ውስጥ 96,000 አሁን ተገንብተው ብቁ ሆነዋል የሚለው ብቻ ሳይሆን 54,000 ያክሉን ቁልፍ አስረክበናል። ሌሎችንም መተው ቁልፋቸውን እንዲረከቡ ጥሪ አድርገንላቸዋል። ዛሬም በዚህ ፕሮግራም ቁልፋቸውን ይረከቡ ዘንድ ጥሪ እናደርግላቸዋለን። ዕጣ የሚወጣባቸውን ቤቶች በተመለከተ የተወሰኑ መረጃዎችን ለመጨመር 25,941 ቤቶች 97 ተመዝጋቢዎችን የሚያካትት ነው። 97 ዓመተ ምህረት ተመዝጋቢዎችን እንደምታውቁት ትልቅ የመልካም አስተዳደር ችግር የሆነ ለረዥም ጊዜ ሲጠባበቁ ቆይተው አንዳንዶችም ተስፋ የቆረጡበት 24,000 ያክል የሚሆኑቱ ግን
እየቆጠቡ የነበሩ ከዚህ ውስጥ ብቁ የሆኑ እስከ ባለፈው የካቲት 21 ድረስ ቁጠባቸውን ሳያቋርጡ ከ60 ወራት ያላነሰ ስለመቆጠባቸው ያረጋገጥን ሙሉ ለሙሉ እዚህ ውስጥ እንዲካተቱ ተደርጓል። በነገው ዕለት የእጣ ብቃትን አግኝተዋል ማለት ነው። ሌላው የ40-60 ፕሮግራም ተመዝጋቢዎች ናቸው። እነሱንም ከ40% በላይ መመሪያችን በሚለው ከ40% በላይ የቆጠቡትን ንቁና ብቁ ናቸው ብሎ በባንክ መረጃ መሰረት የተረጋገጠውን እዚህ የእጣ ፕሮግራም ውስጥ እንዲካተቱ አድርገናል። በጥቅሉ ከነበሩን ተመዝጋቢዎች ውስጥ ብቁና ንቁ ሆነው ለነገው እጣ ዝግጁ የሆኑ ሰዎች ወይም ደግሞ ተመዝጋቢዎች 79794 ይሆናሉ። በጥቅሉ ያለፈው የጋራ መኖሪያ ቤት ግንባታ በተመለከተና መረጃዎቹ እነኚህ ነው የሚመስሉ ናቸው። ይሄንን እንዳለ ይዘነው የአዲስ አበባን ህዝብ የመኖሪያ ቤት ችግር የሚፈታው ግን ይሄ አይደለም። ይሄ በብዙ መንገድ ሞከረነዋል። ከተማውን ለትልቅ አዳም ዳርጓል። የተወሰኑ ዜጎችንም ጫና አቃሏል። ነገር ግን መሰረታዊ የሆነ መፍቴ መምጣት የሚችለው የተለያየ የግንባታ ፍራአትንና አሰራርን ከተከተልን ብቻ ነው። በእንደዚህ አይነት ሁኔታ ከተማው ዕዳ ውስጥ እየገባ ከባንክ እየተበደረ ምንገነባቸው ቤቶችና ምናወጣቸው ወጪዎች የማይጣጣሙ ሆነው የቤት ጥያቄን መልሰን ልናቃልለው አንችልም። ስለዚህ የተለየ ሂደትን መከተል ግድ ይለናል። ወደ 5 የሚሆኑ የአሰራር ፍራአቶችን ዘርግተናል። በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12000 ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደትን እንከተላለን። እነሱን አይተው ሌሎችም ተማምነው ወደዚህ ፕሮግራም መግባት እንዲችሉ ጭምር እናበረታታለን። ሌላው የግል አልሚዎች ነው። የተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። የምናበረታታባቸውን የተለያዩ የግብአት እና ማበረታቻ ፍራአቶችን ዘርግተናል። የአፎርደብል ወይም ደግሞ ዜጎች ከፍለው መውሰድ የሚችሉትን ቤት በረጅም ጊዜ ክፍያ መገንባት የሚችሉ ባለሀብቶችን እናበረታታለን፣ ጥሪ እናደርጋለን። ለዚህም ፍራአት አበጅተናል። ሶስተኛው የግል ሽርክና ግለሰቦች ብዙ በከተማችን መሬት አላቸው። ቤቶቻቸው አርጅተው ቤት ለመገንባት በቂ ፋይናንስ የሌላቸው አሉ። ፋይናንስ ካላቸው ጋራ በሽርክና በጋራ ሆነው መስራት እንዲችሉ መገንባት እንዲችሉ ይሄንንም ፍራአት አበጅተንለታል። መንግስት እዛ ውስጥ የትኛውም አካል እንዳይጎዳ በተዋዋሉት ሁሉ መሰረት መስራት እንዲችሉ የመቆጣጠርና የመከታተል ስራውን ይሰራል። አራተኛው በኮኦፕሬቲቭ ወይም ደግሞ በጋራ በህብረት ስራ ማህበራት ተደራጅተው መገንባት እንዲችሉ ቅድሚያ ለመንግስት ሰራተኞች ሰጥተን ደንብ አውጥተናል በቅርብ ጊዜ። በዛ ደንብ መሰረት ትልልቅ ህንፃዎችን በጋራ መስራት የሚችሉበትን የተለያዩ ፋይናንሰሮችም ይህንን አግዘው በረዥም ጊዜ ክፍያ ቤት ማቅረብ የሚቻልበትን ስርዓት በዚሁ በአሰራራችን የዘረጋ ነው መሆኑን ነው። ትልቁና ለውጥ ያመጣል ብለን አሁን ብዙ ፍላጎትም የታየበት በ70-30 ስርዓት ከአልሚዎች ጋራ መንግስት ወደ ሽርክና ገብቶ ወይም ደግሞ የመንግስትና የግል ሴክተር አጋርነት የምንለው ስርዓት ነው። ህግ አውጥተንለታል። በዛ ህግ መሰረት ብዙዎች ፍላጎት አሳይተዋል። የአዋጭነት ስርዓቱን ስናጠናን የቆየ ነው። እሱ ወደ መጠናቀቅ መጥቷል። ብዙ የከተማችንን የቤት ችግር ሊያቃልል ይችላል የምንልበት አንዱ ስርዓት እሱ ነው። የመሬት ዝግጅት በስፋት እየሄድንበት ነው። እነኚህም ፕሮግራሞች ወደ ተግባራዊነት ካላመጣን በስተቀረ የቤት ፍላጎትን
የቤት ጥያቄን በመሰረታዊነት በእጃችን ላይ ባለች 20,000-30,000 ኮንዶሚኒየም ልንፈታው የምንችል አለመሆኑን አጽንኦት መስጠት ፈልጋለሁ። በእጃችን ያሉትን ደግሞ ቅድም ባልኩት ስርዓት በግልጽነት ወደ ህዝባችን የማድረስ ስራ ሲሰራ ቆይቶ ውጤታማ ነው። እጅግ በጣም ከነበረው ችግር አንጻር የተሰራው ስራ የሚደነቅ ነው በሚባል ደረጃ አጠናቀናል። አሁን የምናወጣው እጣ ከመቼውም በላይ በተሻለ የእጣ ወጣት ስርዓት ሶፍትዌሩም በእኛ ብቻ ሳይሆን በሌሎች ገለልተኛ አካላት ጭምር ሙከራ የተደረገበት፣ ባለሙያዎች የተሳተፉበት፣ ሚኒስቴር መስሪያ ቤቱንም ጭምር ሌሎች የቴክኖሎጂ መስሪያ ቤቶቻችን ጭምር መጥተው እንዲመለከቱትና አስተያየት እንዲሰጡበት የተደረገ ግልጽ የሆነ የእጣ ወጣት ስርዓትን ተከትለን በእጃችን ያሉትን ደግሞ ወደ ባለድለኞች እናደርሳለን።